ፋክተር አፌክቲንግ ባጀት ላይንን አፌክት የሚያደርጉ ነገሮች እዚህ ጋር አሉ። እነሱን ለማየት እንሞክራለን። ባጀት ላይን እንዴት አፌክት ይደረጋል? as we have seen above, the budget line depends on the price of the two goods and the income of the consumer. የኮንሱመር ኢንካም እና በምንድነው በሁለት ጉድሶች ነው እዚህ ጋር ዲፔንድ የሚደረገው ባጀት ላይን እንዳየ ነው ማለት ነው። ስለዚህ any change in the price of goods or income of the consumer result the shift to the budget line. ስለዚህ ቀደም ያየ ነው የሰውየው ኢንካም ወይም የኮንሱመር ኢንካም አለ ፕላስ ደግሞ ፕራይሱ አለ። ሰውየው ያን ኮሞዲቲን ለመግዛት ሲሄድ ማርኬቱ ያወጣው ፕራይስ አለ። ያ ምን ያደርጋል? ቼንጅ ኦፍ the budget line or shift result is to shift the budget line. Let us examine the impact of this change. እነዚህን ቼንጆች በእንደኑ እናያለን ማለት ነው። ኢፌክት ኦፍ the change of income የሰውየው ኢንካም ቼንጅ ሲሆን ባጀት ላይን እንዴት እንደሚሆን እዚህ ጋር እናያለን ማለት ነው። if the income of the consumer change ኢንካሙ ብቻ ይቀየራል ስንል ሌሎችን ኮንስታንት አድርገን ነው የኮሞዲቲውን ፕራይስን እዚህ ጋር እንደማይቀየር አድርገን ነው የምንወስደው ማለት ነው። keep the price of the commodity unchanged the budget line also shift or change እዚህ ጋር ባጀት ላይኑ shift ያደርጋል ወይም change ያደርጋል ማለት ነው ኢንካሙ ብቻ ስለተቀየረ። increase in income cause an upward shift of the budget line that allow the consumer to buy more goods and service. እዚህ ጋር ባጀት ላይ ነው ወደ አውትዋርድ ወይም ቱ ዘ ራይት ነው ሽፍት የሚያደርገው ኢንካሙ ስለጨመረ። ምክንያቱም ሰውየው ፐርቼዝ እያደረገ በዛ ኢንካሙ ስላለው ብዙ ኮሞዲቲዎችን ለመግዛት ስለሚጥር ባጀት ላይ ነው ወደ ፊት ወይም አውትዋርድ ሽፍት ያደርጋል። ኢን ኮንትራስት በተመሳሳይ በተቃራኒ ጎን ደግሞ ዲክሪስ ያደርግ ኢንካሙ ዲክሪስ ዳውንዋርድ ሲሆን ዳውንዋርድ ሽፍት ያደርጋል ባጀት ላይ ነው። እዚህ ጋር ባጀት ላይ ነው ዳውንዋርድ ሽፍት ያደርጋል ማለት ነው። by lease of the two goods ሁለት ጉድሶችን መቀነስ ማለት ነው። በዛኛው ጋር ደግሞ ምንድነው ሞር ባይ ያደርጋል ሁለት ኮሞዲቲ ወይም ጉድሶችን ማለት ነው። እዚህ ጋር ሌስ ባይ ያደርጋል። እዚህ ጋር በትንሹ ለማሳየት ከሞከርኩኝ ይሄኛው ባጀት ላይን ነው ብለን ከወሰርን የሆነ ኢንካሙ የሰውየው ኢንካም ከጨመረ ባጀት ላይ ነው ወደዚህ ሽፍት አውትዋርድ ወይም አፕዋርድ ሽፍት ያደርጋል ማለት ነው። ወደዚህ ሽፍት ያደርጋል። የሰውየው ኢንካሙ ከጨመረ ወደፊት እንደዚህ ይጨምራል። ሌሎች ባይ የማድረግ ኮሞዲቲውን ባይ የማድረግ አቅም ብዙ ነው ማለት ነው። ሌላው ደግሞ በተቃራኒ ወን የሰውየው ኢንካም ይሄ ኖርማል ባጀት ላይን ብለን እንውሰድ። ይሄኛው ሌላ ቼንጅ የሚደረገው ባጀት ላይን ነው ማለት ነው። የሰውየው ኢንካም በጣም ከቀነሰ ሰውየው መግዛት አይችልም ማለት ነው። ያን ጉድሶችን ባለው የኢንካሙ ስለሚወስን ማለት ነው። ያለው ሰውየው ኢንካም ትንሽ ስለሆነ ሰውየው ሌዝ እየገዛ ነው የሚሄደው ወይም ጥቂት ነው የሚገዛው በዛ ማርኬት ማለት ነው። since the x-intercept given as m of fx እዚህ ጋር x-intercept y0 አድርገን ቅድም ያየ ነው ማለት ነው። ይሄኛው ነው እና rise in more increase of the maximum amount of the goods that the consumer can buy እዚህ ጋር ኢንካሙ የሰውየው በጣም ሃይ ነው ብለን ከተነሳን ማለት ነው። በራይዚንግ የሰውየው ኢንካም በጣም ሃይ ነው ከተባለ ማክሲማም ጉድስ ኤክሱን እየገዛ ነው የሚሄደው ማለት ነው። ኤክሱን እየገዛ ነው የሚሄደው ያ ማለት እዚህ ጋር ወይ እዚህ ሳይድ ነው ማለት ነው። እዚህ ሳይድ ነው ማለት ነው። ኤክሱን ሁለት ጉድሶች ነው። እዚህ ጋር ወይን አለ እዚህ ጋር ደግሞ ኤክስ የሚባል አለ ብለን ነበር ቅድም። ስለዚህ ሰውየው ምን ነው እየገዛ የሚሄደው? ኤክስ የሚባል ነው እየገዛ የሚሄደው ምክንያቱም የሰውየው ኢንካሙ y0 ማለት ነው። ወይን ሙሉ ሳይገዛ ኤክስን እየገዛ ባለው ኢንካሙ ኢንክሪዝ ስለሆነ ማለት ነው። ኢንካሙ ማክሲማም ስለሆነ ወይም ኢንካሙ ኢንክሪዝ ስለሆነ በተመሳሳይ ደግሞ ማክሲማም አማውንት ኦፍ ጉድስ ወይ የሰውየው ማለት ነው ወይም ያ ኮንሱመሩ that the consumer can buy in the given by m over py and an increase in income increase the quantity that can buy of goods እዚህ ጋር ደግሞ ጉድስን ወይን እየገዛ ነው የሚሄደው ማለት ነው። በተመሳሳይ ሁኔታ ኤክስ እዚህ ጋር ነው አይደለም። ስለዚህ ዋይ እዚህ ጋር አለ ኤክስ 0 ነው። ስለዚህ ሞር ኦፍ ዋይን እየገዛ ወይም ዋይ የሚባል ኮሞዲቲን እየገዛ ነው የሚሄደው ምክንያቱም
አቅሙ ወይም ኢንካሙ በልጦ ስለሚገኝ ማለት ነው። Connecting these 2 points, we will use a budget line figure 1.7 the parallel shift of the budget line due to the change of the consumer. ስለዚህ እዚህ ጋር በፊክቸሩ እናያለን ማለት ነው። የባጀት ላይኑ እዚህ ጋር እንደምናየው ሁለት ኮሞዲቲዎች አሉ፣ ኤክስ ጉድስ ዋይ እና ጉድስ ኤክስ የሚባል። ስለዚህ ባጀት ላይን የሰውየው በጣም ኢንካሙ ሲጨምር ሽፍት የሚያደርገው ወዴት ነው? ከዚህ ከቢ02 ወደ ቢ2 ሽፍት ያደርጋል ማለት ነው። ከዚህኛው ወደዚህኛው ሽፍት ያደርጋል፣ ምክንያቱም ኢንካሙ የሰውየው ስለጨመረ ማለት ነው። በተመሳሳይ በተቃራኒ ደግሞ ኢንካሙ ሲቀንስ ምንድነው? ከቢ0 ወደ ቢ1 ነው የሚሄደው፣ ዳውንዋርድ ሽፍት። ይሄኛው አፕዋርድ ሽፍት ነው ማለት ነው። ይሄኛው ደግሞ የሰውየው ከዚህኛው አማውንት ወደዚህኛው አማውንት ኳንቲቲን ይገዛል ማለት ነው። ይሄኛው ከዚህኛው ወደዚህኛው ኳንቲቲ አማውንት ይገዛል። በተመሳሳይ እዚህ ጋርም ደግሞ አፕዋርድ ሽፍት ወይም ኢንካሙ ሲጨምር ኤክስ ኮሞዲቲን ለመግዛት ከዚህኛው ኮሞዲቲ ይልቅ ወደዚህኛው ኮሞዲቲ ይሸጋገራል ተጨማሪ ሲገዛ። ዳውንዋርድ ሲሆን ወይም የሰውየው ኢንካሙ ሲቀንስ ወደዚህኛው ይሄዳል ማለት ነው። ስለዚህ ይሄኛው ቼንጅ በእንደዚህ አይነት ሁኔታ ለመረዳት ሞክሩ። በተጨማሪ ቼንጁን እናያለን። የኮሞዲቲውን የኢንካሙን አይተናል፣ ኢንካሙ ሲቀንስ ሲጨምር የሚባለው። እዚህ ጋር ደግሞ ኮሞዲቲው ቼንጅ ሲያደርግስ የሰውየው ኢንካም ሳይቀነስ ምንም ሳይሆን ባለበት ሆኖ ነገር ግን የኮሞዲቲው ፕራይስ ቼንጅ ሲያደርግ የሰውየው ሊገዛበት የወጣበት ኮሞዲቲ ቼንጅ ሲያደርግ እንዴት ነው የሚባለው እናያለን። Change in the price of the goods X or good Y carries the rotation in the position of the budget line. እዚህ ጋር budget line change እንዲያደርግ በጣም ሚና ይጫወታሉ ማለት ነው። የኮሞዲቲዎች ወይም የጉድሶች ቼንጅ ሲያደርግ እዚህ ጋር እንደምናየው ማለት ነው። በፋኔል ኤ ላይ ምንድነው የሰውየው ባጀት በጣም ፕራይሱ ባጀቱ እዚህ ጋር ኢንካሙ አይነቃነቅም፣ ኮንስታንት ነው። ነገር ግን የዋይ ዋጋ የኤክስ ዋጋ በጣም ሲጨምር የኤክስ ኮሞዲቲ ዋጋ በጣም ሲጨምር ኢንዋርድ ሮቴሽን ፕሮም ከዚህኛው ከዜሮ ወደ ዚህኛው ይመጣል። ምክንያቱም ኢንካሙ በጣም እዚህ ጋር ኢንካም ሳይሆን ፕራይሱ በጣም ስለጨመረ ሰውየው ሊገዛ አይችልም ማለት ነው። ስለዚህ ወደዚህኛው ነው ይሄኛው በዚህኛው ነው ሊገዛ የሚችለው። ምክንያቱም እዚህ ጋር ምንድነው የዚህኛው የጉድሱ የኤክስ ጉድስ ፕራይሱ በጣም ሃይ ነው ማለት ነው። የኤክስ ጉድሱ ፕራይሱ ሃይ ስለሆነ ወዴት ነው የሚዛወረው ሊገዛ የሚችለው? ይሄኛው ነው ሊገዛ የሚችለው። አነስ ያለውን ኳንቲቲ ኤክስን ሊገዛ ይችላል፣ ምክንያቱም ይሄኛው ፕራይሱ ውድ ስለሆነ ማለት ነው፣ የኤክሱ ማለት ነው። ሌላው if fall in the price of y in the funnel b እዚህ ጋር ደግሞ ማለት ነው reflected by outward rotation of the budget line from b0 to b1 ከb0 ወደዚህኛው፣ ምክንያቱም እዚህ ጋር በጣም ወርዷል ማለት ነው። የዋይ ዋጋ በጣም ስለወረደ ወደዚህኛው መጥቶ ነው ወደዚህኛው ኳንቲቲ ጋር ደርሶ ነው መግዛት የሚችለው። እዚህ ጋር ይሄኛውን ጋፍ ጥሶ ነው ማለት ነው። ይሄኛው በጣም ትንሽ ነው፣ ፕራይሱ ትንሽ ስለሆነ ተጨማሪ ኮሞዲቲን ይገዛል ማለት ነው። እዚህ ጋር ግን ካለው ምንድነው ወደ ታች ወርዶ ነው የሚገዛው። እዚህ ጋር ካለው ተጨማሪን ይገዛል፣ ምክንያቱም የፕራይሱ ዋጋው የዚህኛው የዋይ ዋጋው በጣም ስላነሰው ማለት ነው። We notice that the change in the price of the commodity change in the position of the slope of the budget line. እዚህ ጋር የባጀት ላይኑ ፖዚሽንን እና ስሎፑን ቼንጅ እንደሚያደርግ ነው የምናየው ማለት ነው። የባለፈው ኮንስታንት በሆነ ቼንጅ ስሎፕ አይቀየርም ብለን ስንሄድ ቼንጅ ሳይኖር ሁለቱም ኮንስታንት በሆነ ፕራይስ ኦፍ ዋይ እና ፕራይስ ኦፍ ዋይ ስንል ፕራይስ ኦፍ the commodity እና ኢንካም ኮንስታንት ብለን ስንሄድ እንደዚህ ስሎፑ ቼንጅ አይደረግም ብለናል። እዚህ ጋር ግን ስሎፑን ጭምር ቼንጅ ያደርጋል፣ ምክንያቱም የኮሞዲቲዎች ዋጋ እየጨመረ እየቀነሰ ስለሚሄድ ማለት ነው።
let us now consider the effect of the each price change on the budget line። እዚህ ጋር እያንዳንዱን የዋጋን ቼንጁን ለማየት እንሞክራለን። የባጀት ላይን ላይ ያለውን የፕራይስ ኦፍ ዋይ እና የኮሞዲቲ ዋይ እና የኮሞዲቲ ኤክስ ነው። what would happen if the price of x fall? የኤክስ ዋጋ በጣም ቀንሶ while the price of goods y and the income remain constant። ፕራይሱ ጥቂት ሆኖ ወይም የፕራይስ ኦፍ ኤክስ በጣም ትንሽ ሆኖ ግን ምንድነው ዋጋቸው የጉድሱ የዋዩ ዋጋ ተመሳሳይ ሆኖ ኢንካም ጋር ማለት ነው። ኢንካሙም የዋይ ጉድስ ዋጋም ሳይቀንስ ነገር ግን የዋይ የፕራይሱ ኤክስ ሲቀንስ እንዴት ነው የሚባለው ለማየት እንሞክር። ሲንስ the y intercept ቅድም ያልነው x0 አድርገን m into y is constant የy intercept እዚህ ጋር ጉድስ ኦፍ y ማለት ነው። የፕራይስ y ጉድስ ኮንስታንት ስለሆነ and the consumer can purchase the same amount of y by spending entire money income on y regardless the price of x። የዋይን ኤክስን ዋጋ እዚህ ጋር አካታች ሳይረግ ኮንስታንት ናቸው ማለት ነው። ምንድነው በዋይ ላይ ያለው ፐርቼስ የሚያደርግበት አማውንት እና በሱ ላይ የሚያወጣው ወጪ ወይም ከራሱ ሞኒ ስፔንድ የሚያደርገው ተመሳሳይ ሆኖ ስናየው ነው የምናየው። ፕራይስ እዚህ ጋር የኤክስን ዋጋ እዚህ ጋር አካታች ሳናደርገው ማለት ነው። we can see from figure 1.9 that decrease in the price of the x እዚህ ጋር በዚህኛው ምስሉ ወይ በዚህ ፒክቸር ላይ እንደምናየው የፕራይስ ኦፍ ኤክስ ዲክሪዝ ሲሆን ምንድነው the money income and the price y held constant pivot the budget line outward from AB to AB prime። ከዚህኛው ወደዚህ ነው ባጀት ላይን ሽፍት የሚያደርገው ወደዚህኛው ቢ ፕራይም ጋር ነው ባጀት ላይን ሽፍት የሚያደርገው። ስለዚህ ይሄኛው ምንድነው የዋይ ኮሞዲቲ ዋጋ ስለቀነሰ ነው ተጨማሪ እዚህኛው ዋጋ ስለቀነሰ ምንድነው አውትዋርድ ሽፍት ያደርጋል ማለት ነው ኢንካም ባጀት ላይ ነው ማለት ነው። the consumer can buy higher quantity of x due to decrease in the price of x። የፕራይስ ኦፍ ኤክስ ስለቀነሰ ምንድነው ኮንሱመሩ ተጨማሪ ኤክስን እየገዛ ይሄዳል ማለት ነው። ኤክስ ኳንቲቲን እየገዛ ይሄዳል። so for this reason the budget line shifts to the what to outward direction or to the right direction. the budget line shifted intercept shifted እዚህ outward ያለበት በዛ ኬዝ ነው። ሁለተኛውን እስቲ እንየው what would happen if the price x rise? እዚህ ጋር ደግሞ የፕራይሱ ቅድም እዚህ ጋር ኤክስ ሎው ሲሆን ነው የፕራይስ ኦፍ ኤክስ ራይዝ ሲሆን እንዴት ነው ዋጋው ሲጨምር የኮሞዲቲ ኦፍ ኤክስ ፕራይስ ሲጨምር እንዴት ነው ሌሎችን ተጨምር እዚህ ጋር አንነካቸው ማለት ነው። ፕራይስ ኦፍ ጉድስ የዋይን ጉድስ ዋጋና የራሱን ኢንካሙን ኮንስታንት አድርገን ነው የምናየው ማለት ነው። እና እንዴት ነው ሲባል በተመሳሳይ ሁኔታ ቅድም በዚህኛው ጋር ወደ ታች ነው የሚሄደው ማለት ነው። ምን ወደ ላይ ነው የሚሄደው እዚህ ጋር ደግሞ እንዴት ነው አይገዛም ማለት ነው። ዋጋው ስለጨመረ ምንድነው ወደ ቢ ፍሬም ነው የሚመለሰው። እዚህ ጋር ያለው ኖርማሊ ኦሪጂናል ባጀት ላይን አለ ወዴት ነው ባጀት ላይን የሚደረገው ኢንዋርድ ዳይሬክሽን ነው ማለት ነው። ሲንስ y intercept m over py is constant the consumer can purchase the same amount of y by spending the entire money income on y regardless the price of እዚህ ጋር ቅድም ያልነው ማለት ነው። እኛውን ለመግለጽ ነው ኮንስታንት አድርገን ስንል ኮንስታንት እናደርጋለን ስንል ምንድነው በተመሳሳይ በሆነ ዋይ ነው ረቱ እንትን ያደረገው ቼንጁ ባሪ ያደረገ አይመጣም ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ሲቀጥል ምንድነው ራይዝ ሲያደርግ increase the price of x the money income and the price related to y constant the pivot of the budget line እዚህ ጋር ባጀት ላይን ወዴት ነው የሚሄደው ከኤቢ ከዚህኛው ወደዚህኛው ነው ሽፍት የሚሄደው ሶ ኢንዋርድ ሽፍት ያደርጋል ማለት ይቻላል። ስለዚህ በእንደዚህ አይነት ሁኔታ የሁለቱን የኮሞዲቲ እና የኢንካም ቼንጅ በባጀት ላይን ላይ አፌክት እንደሚያደርግ የራሱን ተጽዕኖ እንደሚፈጥር ለማየት ሞክረን ነበር። እዚህ ጋር ደግሞ በ1.4 ላይ ኦፕቲመም ኦፍ ዘ ኮንሱመር የሚለውን እናያለን።
ይህ ማለት ዩቲሊቲን ማክሲማይዝ ማድረግ ማለት ነው። ባለፈው ክፍል ጊዜ ዩቲሊቲን ማክሲማይዝ ለማድረግ በኢንዲፈረንስ ካርቭ ላይ highest amount of indifference curve or increase the amount in indifference curve that should gives what maximize our utility by consuming the two commodity or substituting one by other. The one is given up, the other one is additionally used by the consumer. ምለውን አይተን ነበር። ሶ ማለት እዚህ ጋም በተመሳሳይ በሆነ ወይ ኦፕቲማም መድረስ ኮንሱመሮች የራሳቸውን ሳቲስፋክሽን ኦፕቲማም መድረስ ወይም ኮንሱመር ኢኩሊብሪየም ይባላል በሌላ ጎን እና እዚህ ጋር ሁለት ነገሮችን በዲቴይል ለማየት እንሞክራለን። ስፔሻሊ ኢንዲፈረንስ ካርቭ እና በፊት ያየነው ባጀት ላይንን አንድ ላይ አጣቅሶ የሚይዝ ፓርት ነው ማለት ነው። ስለዚህ እያንዳንዱን ዲቴይል የሆነ እውቀትን እዚህ ጋር ከበፊተኛው ቶፒክ ጋር እያያዝን እናያለን ማለት ነው። የመጀመሪያው እነዚህን ቶፕ ፖይንቶችን በደንብ ያዙ የሚጠቅሙ ኮንቴንቶች ስለሆኑ እዚህ ጋር ደግሞ በቀጣይነት የምናያቸው እነዚህ ስለሆኑ ማለት ነው። ኮንሱመር ሴክስ ቱ ማክሲማይዝ ዩቲሊቲ ኦር ሳቲስፋክሽን ባይ ስፔንዲንግ ዜር ኢንካም ኦን ዘ ጉድስ እንደ ሰርቪስ። እዚህ ጋርም ባለፈው እንዳየነው በተመሳሳይ ሁኔታ ኮንሱመሩ የራሱን ኢንካም ሳቲስፋክስ ዋንትን ወይም የራሱን ዩቲሊቲን ሳቲስፋይ ወይም ዩቲል ለማድረግ ሲሞክር ምንድነው ስፔንድ የሚያደርገው ኢንካምን ስፔንድ ያደርጋል በምን በጉድሶች መካከል ማለት ነው። እና they maximize utility by trying to attain the highest possible indifference curve. ዩቲሊቲን እዚህ ጋር ኢንዲፈረንስ ካርቭ አይተናል ባለፈው። ኢንዲፈረንስ ካርቭ ዩቲሊቲን ማክሲማይዝ ስናደርግ ሃይስት ቫልዩ ላይ ይደርሳል ኢንዲፈረንስ ካርቭ ብለን ነበር እና ሃይስት ዩቲሊቲ ላይ ማክሲማም ኢንዲፈረንስ ካርቭ ላይ ሲደርስ ዩቲሊቲ ያን ምንድነው ዩታይል እያደረገ ወይም ዩቲሊቲ ማክሲማይዝ እየሆነ ይሄዳል ብለን ላተስት ዩቲሊቲ ወይም ኢንዲፈረንስ ካርቭ ላይ ዩቲሊቲ ሳቲስፋይ ይደረጋል ብለን ነበር። ባጀት ላይንም በእንደዚህ አይነት ሁኔታ ኢንካሙ እና ፕራይስ ኦፍ ዘ ኮሞዲቲ ቼንጅ ሲደረግ እያንዳንዱን ባጀት ላይን እንዴት ባለ ሁኔታ ብለን አይተን ነበር። ሶ ባጀት ላይን እና ኢንዲፈረንስ ካርቭ ነው እዚህ ጋር ማክሲማይዝ ኦፕቲመም ኮንሱመር ዩቲሊቲ ሳቲስፋክሽን ላይ እንዲደርስ የሚያደርጉት ማለት ነው። The preference of the consumer are indicated by the indifference curve and the budget line specify the different combination of X and Y which the consumer can purchase with a limited income. እዚህ ጋር ቀደም ያልኩትን ማለት ነው ኮንሱመሮች ሳቲስፋይ ለማድረግ የኮንሱመሮች ፕሬፈረንስ ወይም የቾይስ ማለት ነው። ምንድነው ኢንዲፈረንስ ካርቭ እና ባጀት ላይን አንድ ላይ ኮምባይን ሲደረጉ በምን በጉድሶች በሁለት ጉድሶች ስፔሻሊ በኤክስ በሚባል ወይ በሚባል ጉድሶች ኮንሱመሮች ያን ጉድሶችን ፐርቼስ ሲያደርጉ ሊሚትድ በሆነ ኢንካም የኮንሱመሮች ፕሬፈረንስ በዚህ ጋር ነው የሚገለጸው ማለት ነው። ወይም የኮንሱመሮች the choice of the commodity by using their limited income. Therefore, the consumer tries to obtain the highest possible satisfaction within his or her limited budget or money income. እዚህ ጋር ኮንሱመሩ ምንድነው ሃይስት ፖሲብል የሆነ ከፍተኛ የሆነ ሳቲስፋክሽን ይደርሳል በምን ባለው ባጀት ባለው ኢንካም። ምክንያቱም ቅድም ከዚህ በፊትኛው ቪዲዮ ላይ እንዳየነው ቻፕተር 1ን ስፔሻሊ ሲንጀምር አካባቢ ዩቲሊቲን ማክሲማይዝ ለማድረግ ምን ዲማንድን ኦፕቲመም የሆኑ የዲማንድ ሪኳየርመንቶች አሉ። ስካርሲቲ ሪሶርስ እንዳለው ይሄ ደግሞ የኢንካም ወይም በጀቱ የሰው ሊሚት እንደሆነ አይተን ነበር። የኢኮኖሚክ ፕሮብሌሞች መካከል ነው እና ስለዚህ እሱ ስለሆነ በዛ ባለው አቅም ነው ፖሲብል የሆነ ሳቲስፋክሽን ላይ የሚደርሰው ማለት ነው። This occur where the indifference curve is tangent to the budget line, so the slope of the indifference curve is marginal rate of substitution xy is equal to the slope of the budget line phi of x by phi y. እዚህ ጋር ሁለቱን ስናያይዘው አንድ ስናደርገው ነው ባጀት ላይን የሚጠቀሰው ማለት ነው። ባጀት ላይን ስሎፕ ምን ብለን ነበር? የባጀት ላይን ስሎፕ ፒ ኦፍ ኤክስ ኦቨር ፒ ኦፍ ዋይ ነው። ከዛ የኢንዲፈረንስ ካርቭ ስሎፕ ምንድነው? ማርጂናል ሬት ኦፍ ሰብስቲቱሽን change in the given of y over change in the
ኤክስ ብለን ነበር ባለፈው አዲሽናሊ ጌይን የምናደርገው ኤክስ ማለት ነው። እና እነዚህ ሁለት ስሎፖች እኩል ሲሆኑ ምንድነው የሚባለው? ኮንሱመር ኦፕቲማም የሆነ ሳቲስፋክሽን ላይ ይደርሳል። ኮንሱመር ኦፕቲማይዜሽን ኮንሱመር ኢኩሊብሪየም የሚባለው ይሄኛው እንደዚህ ሲሆን ነው ማለት ነው። that the condition of utility maximization, consumer optimization, consumer equilibrium, where the occurred is spending all the income the consumer in the budget line, the slope of the difference curve equal to the slope of the budget line, hence the optimum position የሚባለው ማለት ነው። ይሄኛው marginal rate of substitution xy እና slope of indifference curve phi of x by phi y equal ሲሆኑ ምንድነው ኦፕቲማም ፖዚሽን ላይ ይደርሳል ማለት ነው። ይህ ማለት ባለው አቅም ወይም ባለው ኢንካም ያ ግለሰብ ያ ኢንዲቪጁዋል ወይም ያ ኮንሱመር ያን ጉድስን ኮንሱም ሲያደርግ ሳቲስፋክሽን ላይ ይደርሳል ማለት ነው። ባለፈው ማርጂናል ሬት ኦፍ ሰብስቲቱሽን ምን ብለን ነበር? አዲሽናሊ ማርጂናል ማለት አዲሽናል ብለን አዲሽናሊ ኮንሱመር ሰብስቲቱት እያደረገ ያን ኮሞዲቲን ያን ጉድስን ሲሄድ ማለት እያገኘ በአንዱን እያገኘ ሌላውን ደግሞ ግብናፍ እያደረገ ወይም እያጣ ማለት ሙሉ በሙሉ ሳይሆን ያኛውን በተጨማሪ እያገኘ ያኛውን በትንሹ እያገኘ ሰብስቲቱት አንዱን በአንዱ ሰብስቲቱት ያደርግ ባለው ኢንካም እና በተመጠነው ወይም በተተመነው ፕራይስ ምን ተብሎ ነው ዲሚኒሽ ሲያደርግ ይሄ ማርጂናል ሬት ኦፍ ሰብስቲቱሽን አንዱን በአንዱ ሰብስቲቱት ማድረግ ማለት ነው። አንዱን እያገኘ ሌላውን እያጣ ይሄዳል ማለት ነው። በዛ ኬዝ ማርጂናል ሬት ኦፍ ሰብስቲቱሽን ስሎፑ ኔጌቲቭ ብለን ነበር እዚህ ጋር ማለት ነው። ሶ አሁንም ደግሞ እዚህ ጋር የስሎፑ ባጀት ላይን በስሎፑ ዲፋይን አድርገን ሁለት ኮሞዲቲዎች ባጀት ላይን ስንጠቅስ ሁለት ኮሞዲቲዎች ኤክስ የሚባል ኮሞዲቲ ነው ዋይ የሚባል በዛ ፕራይስ የዛ ደግሞ የኤክስ እና የዋይ ፕራይስ እንዳለው ያን ባጀት ላይን ስለው ፒ ኦፍ ኤክስ እና ፒ ኦፍ ዋይ ብለን ነበር። ሶ ኔጌቲቭ ብለን ነበር እዚህ ጋር ሶ ሁለቱም አንድ ላይ ኔጌቲቭ በዛኛው እንትን ይጣፋል ማለት ነው። the consumer cannot purchase the bundle lying above the line right with the budget line እዚህ ጋር this is true because the indifference curve or the above the budget line are beyond the direction of the consumer reach the consumer and are relevant for the consumer consideration. This question can arise by as to which the combination of x and y rational consumer will be purchased. The graphical consumer will እዚህ ጋር ባለፈው ምን ብለን ነበር? የሆነ ኮሞዲቲ አለ ብለን ፒ ኦፍ ኤክስ እና ፒ ዋይ ጠቅሰን ብለን አውጥተን ነበር። አሁን ይሄኛው የባጀት ላይ ነው ማለት ነው። ባጀት ላይን ላይ እንደዚህ የሆነ የፒ ኦፍ ኤክስ ቢኖር ፕራይስ ኦፍ ኤክስ እና የኤክስ ኮሞዲቲ እዚህ ጋር ቢሆን ኳንቲቲ ማለት ነው። እዚህ ጋር ዋይ ኳንቲቲ የሚባል ያን እርስ በርስ ማቀያየር ትችላላችሁ እና እዚህ ጋር ግራፉ እንደዚህ ሆኖ እያለ ከዚህ ወደዚህ በኩል ያለው የሆነ ፖይንት አለ፣ እዚህ በኩል ያለው ፖይንት አለ፣ እዚህ ግራፉ እንደ ግራፍ ላይ ያለው ፖይንት አለ። ከዚህ በኩል ያለውን ምንድነው ከኢንካም ይልቁን ወይም ያ ኢንካም ሊሚት ስለሆነ በዛ ኢንካም ልናገኘው የማንችላቸው አናተነብል ኦር ኢርሌቫንት ብለን ነበር። ይሄኛውን ኮንሱመሩ ዋንት ሊያደርግ የማይችልበት ቦታ ነው። እዚህ ጋር ደግሞ አታይን ሊያደርግ ያግለሰብ ያ ኮንሱመር አታይን ሊያደርግ የሚያስፈልግበት ቦታ ነው ማለት ነው። ስለዚህ ይሄኛውን ቦታ ኮንሱመሩ አታይን ሊያደርጋል ባለው ኢንካም፣ ይሄኛውን ግን ባለው ኢንካም አታይን ሊያደርግ የማይችልበት ቦታ ተጠቅሶ ነበር። ሶ እዚህ ጋር በተመሳሳይ ሁኔታ ፐርቼዝ አያደርግም እዚህ ጋር ያለውን ኮሞዲቲ ወይም እዚህ ጋር ያለውን ፕሮዳክትን። እዚህ ጋር ግን ያለው ኢንካም ካለው አቅም በትንሹ ስላለ ፐርቼዝ ሊያደርግ የሚችልበትን ሁኔታ አለ ማለት ነው ያን ኮሞዲቲ። ሶ እዚህ ጋር ግራፉን የሚያሳየው ያን ቀጥታው ነው ማለት ነው። ኤክስ እዚህ ጋር ኮንሱመር ኢኩሊብሪየም ለማሳየት ነው። ይሄኛው ኢንዲፈረንስ ካርቭ ነው። ኢንዲፈረንስ ካርቭ ፕሮፐርቲዎችን እሱ እንዴት እንደሆነ እርስ በርስ ክሮስ እንደማይደረግ ስለዚህ ምናምን ብለን የፕሮፐርቲዎችን አይተን ነበር። እዚህ ጋር ደግሞ ባጀት ላይን አለ። እቺ ግራፍ የላይኗ ባጀት ላይን ናት። ሁለቱ አንድ ላይ የተላተሙበት ቦታ አለ እዚች ጋር ማለት ነው። እቺ በቀይ የተሰመረችው እና እዚች ጋር በአረንጓዴ የተሰመረችው አለ። እቺ ፖይንት ናት አሁን ኮንሱመር ኢኩሊብሪየም የሚባለው ፖይንት ኢ ላይ ኮንሱመር ኢኩሊብሪየም ደርሷል ብለን ስናወራ የራሴው ባለው ሰው ያግለሰቡ ባለው ኢንካም እና ያን ኢንካምን
ሊሚት ሳያደርግ ደግሞ ዋንቱንም ወይም የራሱን ዩቲሊቲን ወይም ሳቲስፋክሽኑንም አታይን እያደረገ ይሄዳል የምንበት ፖይንት እቺ ፖይንት ኢ ናት ማለት ነው። እስቲ እዚህ ጋር ያለውን ፖይንት እያንዳንዱን እንየው። አት ፖይንት ኤ እዚህ ጋር ማለት ነው። ፖይንት ኤ ላይ ኦን ደ ባጀት ላይን በባጀት ላይኑ ኢንዲፈረንስ ካርቭ በታች በኩል አለ። ታንጀንት ብለን ነበር። እዚህ ጋር ታንጀንት የተደረገበት ቦታ ነው ፖይንቱ ኢ ኢኩሊብሪየም ላይ ኮንሱመር ኢኩሊብሪየም የሚባለው እና ነገር ግን እዚህ ጋር ፖይንት ኤ ላይ the consumer gate indifference curve of level of satisfaction እቺ indifference curve ዋን ትታያችኋለች። እቺ ጋር ነው ፖይንት ኤ ላይ ያ ኮንሱመሩ ሳቲስፋይ የሚያደርገው when he or she move to down to the point B ወደ ፖይንት ቢ ጋር እዚህ ጋር ሲመጣ relocate his total income in the favor of the X he or she drive the great level of satisfaction that introduced by the E2 IC2 ላይ እዚች ጋር ኢንዲፈረንስ ካርቭ 2 ላይ ፖይንት ቢ ላይ ይደርሳል። ያም ሌቨል ኦፍ ሳቲስፋክሽን ከዚህኛው የተሻለ ነው ማለት ነው። ኢንዲፈረንስ ካርቭ እየሄደ ሲሄድ ያ ሌቨል ኦፍ ሳቲስፋክሽን እየጨመረ ይሄዳል ብለን ነበር። ሶ እዚህ ጋርም እየጨመረ ይሄዳል። ከኢንዲፈረንስ ካርቭ 1 ከኢንዲፈረንስ ካርቭ ሌቨል ኦፍ ሳቲስፋክሽን ግሬተር አማውንት ወይም ሃይስት ሌቨል ኦፍ ሳቲስፋክሽን ነው አለው ማለት ነው። ከዛ ፖይንት ቢ ላይ ፖይንት ቢ ላይ አይተናል። ፖይንት ቢ ላይ የተሻለ የሚሆነው ምንድነው? ፖይንት ከኤ ፖይንት ኤ ልክ ፖይንት ቢ ነው ማለት ነው። እዚህ ጋር ፌር የሚደረገው ፖይንት ቢ ነው ፖይንት ኤ ልክ ነው ማለት ነው። ሙቪንግ ፋርደር ዳውን ቱ the point E እዚህ ጋር ወደ ፖይንት ኢ ስንሄድ the consumer obtain the greater level of satisfaction ነው። እዚች ጋር high amount of level of satisfaction ወይም greater amount of satisfaction ላይ ደርሳል። relevant to the other indifference ከሌሎች ካሉት ከአራቱ ኢንዲፈረንስ ካርቮች ይልቁንስ እዚህ ጋር greater level of satisfaction ላይ ኮንሱመሩ ይደርሳል። ወይ ኢንዲፈረንስ 3 ላይ በፖይንት ኢ ላይ ማለት ነው። ታንጀንቱ ባጀት ላይን ላይ ያለው ማለት ነው። ሶ ያ ነው consumer equilibrium የሚባለው the combination represented by the point like G እዚች ጋር ማለት ነው beyond the reach of the consumer is unattainable or the existing income ስለዚህ ባለው ኢንካም ያ ግለሰቡ አታይን ሊያደርግ ወይም የራሱን ነገሩን ሳቲስፋይ ሊያደርግ የማይችልበት ፖይንት የቱ ነው? ፖይንት ጂ ነው ማለት ነው። ያ ፖይንት ነው ቅድም ያልኩት unattainable ፖይንት የተባለው ማለት ነው በዛው ፕራይስ therefore ፖይንት ኢ ቅድም ያልናት እቺ ናት ማለት ነው። ፖይንት ኢ ላይ ሰውየው ምንድነው የሚደርሰው? ኮንሱመር ኢኩሊብሪየም ብለን ነበር እዚች ጋር ማለት ነው። ፖይንት ኢ እቺ እንዳትረሳት። ፖይንት ኢ ላይ with reference combination of X and Y reflect the position by the consumer since he or she attained the highest level of satisfaction within the here or here reach and the point E now not point of the consumer optimum point 2 እዚህ ጋር consumer optimum ደርሷል ማለት ነው። this equilibrium occurs the point of tangent between the highest possible indifference curve and the budget line. Put differently, equilibrium is established at the point where the slope of the budget line is equal to the slope of indifference curve. እዚህ ቦታ ላይ ነው ኢኩሊብሪየም የሚደርሰው የኮንሱመሩ። እሱም ደግሞ ፖይንት ኦፍ ስሎፕ ኦፍ ዘ ኢንዲፈረንስ ካርቭ እና ባጀት ላይኑ አንድ ላይ ታንጀንሲ ፖይንት ላይ እኩል ናቸው ማለት ነው። በማስ ህግ ላይም እንደዛው ነው። ታንጀንሲ ፖይንት ላይ ስሎፑ የአንድ ፖይንት ወይም የአንድ ሁለት ነገሮች ታንጀንት ሆነ ማለት ያ ፖይንት ላይ ስሎፑ ተመሳሳይ ይሆናል ማለት ነው። the effect of change in the income and the price of the consumer equilibrium ይሄ ኮንሱመር ኢኩሊብሪየም ብለን ካየን በእነዚህ ውስጥ የሰውየው ኢንካም ሲለዋወጥ እዚህ ጋር የሰውየው ኢንካም ሲለዋወጥ እና ያ የኮሞዲቲው ፕራይሱ ደግሞ ሲለዋወጥ እንዴት ነው ኮንሱመር ኢኩሊብሪየም የሚባለው ደግሞ አሁን ባለው ለማየት እንሞክራለን። Consider the case of increased income following the shift of the budget line outward ባለፈው በባጀት ላይን እንዳየነው ኢንካሙ ኢንክሪዝ ሲሆን ምንድነው የሚደረገው? ባጀት ላይኑ shift outward ወይም to the right direction shift ያደርጋል። will able to meet one of many indifference curve which were not previously achievable. ያን ኢንካሙ እየጨመረ ሲሄድ ኢንዲፈረንስ ካርቭም በዛው ልክ ሳቲስፋክሽኑ እየጨመረ ስለሚሄድ በዛ ልክ ይገናኛሉ ማለት ነው። በፊት ካልተገናኙት አቺቭ ካላደረጉት ይልቁንስ አሁን አቺቭ እያደረገ ይሄዳል እየጨመረ ሲሄድ። ያን ጊዜ ደግሞ ሌላውን ኢኩሊብሪየም ፖዚሽንን ይፈጥራል። further increase income shift the budget line outward and hence the another equilibrium position will be achieved and soon
ሶ ያኛውን እያገኘ ሌላውን ደግሞ ሌላ የተሻለ ሳቲስፋክሽን እያገኘ ሄደ። we are several consumer representative position the polling change in the income as shown in the figure 1.12. the point of R and S that the new optimum point of the polling increase income ይሄኛው ደግሞ በነከስት ይሄኛው በዚህኛው የምናየው ነው ማለት ነው። እዚህ ጋር አር እና ኤስ አለ፣ እዚህ ጋር አር አለ፣ እዚህ ጋር ኤስ አለ። ከአር እና ከኤስ ይልቁንስ እዚህ ጋር ኦፕቲመም ፖይንት ላይ የሚደርሰው ምንድነው? ኤስ ነው ማለት ነው። ስለዚህ አንዱን ከሌላኛው በተሻለ ወይ ሲሄድ ሌላው የተሻለ ኢኩሊብሪየም ፖይንት ላይ ይደርሳሉ ማለት ነው። ስለዚህ ያን ጊዜ ነው አንዱን በተሻለ ወይ ሌላውን ደግሞ ከዛ ይልቁንስ የሚሻለውን እየወሰደን ወይም ያ ኮንሱመሩ የተሻለውን የሚመርጠው ማለት ነው። if we collect all the point representing the equilibrium market basket corresponding to all the possible level of money income resulting the income consumption curve ተብሎ የሚጠራው ይሄኛው ነው ማለት ነው። ይሄኛው ስፔሻሊ ኢንካሙ የሰውየው ኢንካም ሲቀየር ያለው ነው ሂደቱ ሙሉ በሙሉ የሰውየው ወይ የኮንሱመሩ ኢንካም ሲለወጥ የሚገኘው ነው ማለት ነው። income consumption curve is locus point representing various combination of two goods that purchased by the consumer at different level of income. all other things remain constant. እዚህ ጋር ሌሎች ነገሮችን ኮንስታንት አድርገን የሰውየው ኢንካም ሲለዋወጥ ማለት ነው። የተለያዩ በጉድሶች በዛኛው በሁለት ጉድሶች እዚህ ጋር ጉድስ ቢ እና ጉድስ ኤ ላይ የሰውየው ኢንካም ሲለዋወጥ ያለው ሬቱን የሚያሳየው ሎካስ ፖይንት ወይም የሚባለው ምንድነው? ኮንሱመር ኮንሰምፕሽን ካርቭ ወይም ኢንካም ኮንሰምፕሽን ካርቭ የኮንሱመሩ ኢንካም ኮንሰምፕሽን ካርቭ ማለት ነው። ሶ ያ የተለያዩ የኮንሱመሩ ኮሞዲቲ ያለው ሪሌሽንን ያሳያል ማለት ነው። this income consumption curve join that the point of the consumer optimum or equilibrium as increasing as income changes. sorry እዚህ ጋር ሌሎችን ሁሉንም አንድ እኩል አድርገን ስንደርስ ያ ከርቡ የሚያሳየው ምንድነው? ኮንሱመር ኢኩሊብሪየም ባለው ኢንካሙ ቼንጅ ሲያደርግ ማለት ነው ፖይንቱን ይነግረናል ማለት ነው። ሌሎች ነገሮች ስትረስ ቫሪባስ የሚባለው ኮንስታንት አድርገን የምንወስደው ነገር ነውና ስለዚህ በዚህ ቼንጅ ላይ የሚካሄደው በኢንካም ኮንሰምፕሽን ካርቭ ላይ ነው ማለት ነው። it's the locus of the consumer equilibrium point resulting when only the consumer income vary ሲያደርግ የሚለወጠው የሚቀያየሩበትን ሂደትን ያመጣል ማለት ነው። ኢንካም ቼንጅ ሲያደርግ በኮንሱመር ኢኩሊብሪየም ፖይንት ላይ የሚለዋወጥ ቼንጅን ያሳያል። ምክንያቱም ኢንካሙ ሲለወጥ ባጀት ላይ ወደ ሌላ ሽፍት ያደርጋል። በዛ ላይ ደግሞ ኢንዲፈረንስ ካርቭም ደግሞ በአንዱ ሰብስቲቱት እየተደረገ የተሻለውን እያገኘ ወደ ሌላኛው ቼንጅ ሲያደርግ እዚህ ጋር ምንድነው ኮንሱመር ካርቭን ወይም የኮንሱመር ኢኩሊብሪየም ወይም ፖይንት ኦፍ ኮንሱመር ዩቲላይዜሽንን ማክሲማይዝ እያደረገ ወይም ዲክሪዝም እያደረገ ይሄዳል ማለት ነው። በተቃራኒው it shows indifference consumption income consumption curve of the normal commodity as in the case እዚህ ሁለት ኬዞች አሉ። ኖርማል ጉድስ የሚባሉት ኢንፌሪየር ጉድስ የሚባሉ ኖርማል ጉድስ የሚባለው ጉድስ ፎር which consumption increase with income ኢንካም ሲጨምር ኮንሰምፕሽንም እየጨመረ የሚሄድ ምን ጉድስ ይባላል? ኖርማል ጉድስ ይባላል። እዚህ ጋር በኤግዛምፕል ሚት እና ሚልክ ተጠቅሷል። ሶ ኢንካሙ ሲጨምር ያን ነገርን ኮንሱም እያደረገን በተጨማሪ ኮንሱም እያደረገን ይሄዳል። ሌላው ደግሞ ኢንፌሪየር ጉድስ የምንለው ኮንሰምፕሽን ዲክሪዝ ያደርጋል as income of the consumer increase የሰውየው ኢንካም እየጨመረ ሲሄድ ምንድነው ኮንሰምፕሽኑን ያ ነገርን ኮንሱም የምናደርገበት ሂደቱ እየቀነሰ ይሄዳል። ሶ እነዚህ ኖርማል ጉድሶች ናቸው። በኖርማል ጉድስ ኬዝ ላይ ሁለት ናቸው። ኖርማል ጉድስ የሚባለው አለ፣ ከዛ ደግሞ በዚህ ካርቭ ላይ ማለት ነው ሌላው ኢንፌሪየር ጉድስ የሚባለው አለ። ኢንፌሪየር ጉድስ የሚባለው አሁን ለምሳሌ እዚህ ጋር የተጠቀሰው ባስ አለ። ሰውየው በባስ የሚሄደውን የራሱን እንትን ሲያገኝ ምንድነው ይተዋል ማለት ነው። ትራቭሊንግ ባስ public bus are typical example of inferior goods. Note that for some people traveling by bus could be a normal goods if he were traveling on the foot previously. እዚህ ጋር በፊት በእግር ላይ
የሚጓዝ ከሆነ ያን ጉድስን ጉድ ሳይሆን በፊት በእግር ላይ የሚጓዝ ሰውዬ አሁን መኪና ካገኘ የተለያየ ኮንሱም እያደረገ ይሄዳል። እዚህ ጋር ተለዋዋጭነትን ለማሳየት ነው ማለት ነው። ነገር ግን ኢንፌሪየር ጉድስ የሚባለው ያ ሰውየው ገንዘቡ ወይም የሆነ ነገርን ኢንክሪዝ እያደረገ የራሱን ኢንካም ኢንክሪዝ እያደረገ ኮንሰምፕሽኑን ዲክሪዝ እያደረገ የሚሄድበትን አሁን የሰውየው ግል መኪና ቢኖር በግሉ መኪና ገዝቶ እየሄደ ነገር ግን በፓብሊክ መኪና መሄዱን ከተወ ያ ምንድነው? ኢንፌሪየር ጉድስ ነው። ተለዋዋጭነት አለ። ኢንጀነራል however income increase as the people get richer and they tend to reduce their consumption of inferior goods. ኢንፌሪየር ጉድስን ኢንካም እየጨመረ ሲሄድ እያጣ ይሄዳል ያን ኮንሰፕሽኑን ማለት ነው። የኢንፌሪየር ጉድስ ኮንሰፕሽኑን እያጣ የሚሄድበትን ሂደትን ምንድነው የሚያሳየው? ኢንፌሪየር ጉድስ ያሳያል ማለት ነው። ፋይናሊ a change in the price of one or both of the goods change the position of the budget line and hence affect the consumer equilibrium. እዚህ ጋር አንዱ በአንዱ እየተለወጠ ሲሄድ ምንድነው የባጀት ላይን ላይ ምንን ይፈጥራል? ቼንጅን ይፈጥራል። ያ ደግሞ ምን ያደርጋል? ኮንሱመር ኦፕቲማይዜሽንን አፌክት ያደርጋል ማለት ነው። ሄንስ this process leads to the new curve called price consumption curve. ይሄ ደግሞ ቼንጅ እያደረገ ሲሄድ የሚፈጥረው ነገር ምንድነው? ፕራይስ ኮንሰፕሽን ካርብን ይፈጥራል ማለት ነው። ፕራይስ ኮንሰፕሽን ካርብን እናያለን በሚቀጥለው። እዚህ ጋር በላይ ባለው ክላስ ምንድነው ያየነው? ኢንካም ሲለዋወጥ ያለውን ሂደትን ነው ያሳየነው ማለት ነው። የሰውየው ኢንካም የሚያሳይበትን ሂደትን በኖርማል ጉድስ እና በኢንፌሪየር ጉድስ አይተናል። በኖርማል ጉድስ ሲሆን ኢንካሙ እየጨመረ ሲሄድ ያ ሰውየው ኮንሱም እያደረገ የሚሄድበትን ሂደትን እየጨመረ ይሄዳል። ነገር ግን ኢንፌሪየር ጉድስ ሲሆን ኢንካሙ ኢንክሪዝ እየሆነ ይሄዳል፣ ኮንሰምፕሽኑ ዲክሪዝ ይሆናል ማለት ነው። በህዝብ ባስ እና በመኪና ላይ ያለውን እዚህ ጋር ባስ ላይ ያለውና በኢንዲቪጁዋል ካር ላይ አሁን ያለውን አይተን ነበር። በተመሳሳይ ሁኔታ ደግሞ እዚህ ጋር የኮንሰምፕሽኑ ፕራይስ ወይም የኮሞዲቲ ፕራይስ የጉድሶቹ ፕራይስ ሲቀየር እንዴት ያለው ምለውን እዚህ ጋር እናያለን። Here we study the effect of the change in the price of the consumption of the goods holding money income constant. እዚህ ጋር ሌሎች ኮንስታንት እዚህ ጋር በፊት ባየነው ምንድነው? ፕራይስ ኮሞዲቲ ኮንስታንት አድርገን ነበር። ሌሎች ኮንስታንት only the change of the income ብለን ነበር። እዚህ ጋር ደግሞ ኮንስታንት አድርገን የምንወስደው ምንድነው? ኢንካም ነው ማለት ነው። In this discussion of the budget line we saw that increase in the price of the goods X, for example, decrease the maximum amount of goods X that the consumer can buy without affecting the vertical intercept of the line. vertical intercepትን ወይም ባለፈው ያየነው m p of x y is equal to m over p of x y ብለን ነበር። ሶ ያን አፌክት ሳያደርግ አማውንቱ ፕራይሱ ማለት ነው ዲክሪዝ the maximum amount of goods x ዲክሪዝ እያደረገ የሚሄድበት ምንድነው? ኤክሱ ማለት ነው። የአማውንቱን የኤክሱን ዲክሪዝ እያደረገ ሲሄድ ኮንሱመሩ ባይ ዊዛውት አፌክቲንግ ይገዛል ማለት ነው። ያኛው ሌላው አፌክት ሳያደርግ ወይም ቨርቲካል ኢንተርሰፕቱን አፌክት ሳይደረግ ይገዛል ማለት ነው። በዚህ ኬዝ ነው ኢንካሙ ኢንክሪዝ ሲያደርግ የጉድሱ ማለት ነው። ኢንካሙ ኢንክሪዝ ያደረገ የጉድስ ማለት አማውንቱ ዲክሪዝ ያደርጋል ማለት ነው። ምክንያቱም ኢንካሙ ሲጨምር ያ ነገርን መግዛት ያለበት ፕሮባቢሊቲ ወይም ሁኔታው ይቀንሳል ማለት ነው። በዚህ ኬዝ ነው ባጀት ላይን ወዴት ነው የሚወስደው? ኢንዋርድ ይሆናል ማለት ነው። ወይም ቱ ዘ ባክ ቱ ዘ ኦሪጂናል የሚባለው ማለት ነው። ሶ በእንደዚህ አይነት ሁኔታ ሌላውን ደግሞ እናያለን። ኢናብል በፊተኛው ባለው ማለት ነው። A decrease in the price of the X, the result outward rotation of the budget line, and this enables the consumer to buy more of goods X. አሁን ደግሞ ፕራይሱ እየቀነሰ ሲሄድ የጉድስ ኤክስ ፕራይስ እየቀነሰ ሲሄድ ያ ኳንቲቲን ብዙውን ይገዛል ማለት ነው ያ ኮንሱመር። if they connect all the points representing equilibrium market basket corresponding to
each of the price of the commodity እዚህ ጋር የኮንሰፕሽኑ ማለት ነው የኮንሱመር ኮንሰፕሽኑ እየጨመረ ይሄዳል ብለን ካሰብን ያን ጉድስን ወይም ያን ኳንቲቲን የመግዛት ፕሮባቢሊቲ በጣም አናሳ ነው። ያ ገንዘቡ ሲቀንስ ነው ኳንቲቲ ብዙ አድርገን ወይም ብዙ አድርጎ ያ ኮንሱመሩ መግዛት የሚችለው ማለት ነው። ያን ትሬንድን የሚያሳየው ምንድነው? ፕራይስ ኮንሰፕሽን ካርብ ነው ማለት ነው። እዚህ ጋር የሚጠቀሰው ካርብ ያን ሂደቱን ኖርማሊ ያሳያል ማለት ነው። ይሄኛው ማለት ነው ግራፉ። The price consumption curve is the local of the utility maximization combination of the products that result from variation in the price of one commodity when the other product price and the income and the factor of ሌሎችን ኮንስታንት አድርገን እዚህ ጋር ፕራይስ የኮሞዲቲን ቼንጅ በሚያደርግበት ሂደት ላይ ነው ትኩረት የምናደርገው ማለት ነው። እዚህ ጋር ባጀት ላይን አለ B1 B2 B3 ላይ ከዛ ኢንዲፈረንስ ካርብ በዛ ላይ የሚላተመው ታንጀንት እየሆነ ያለው ኢንዲፈረንስ ካርብ እያንዳንዱ እስከ 3 አለው ኢንዲፈረንስ ካርብ 1 2 3 እስከሚደርሱ ድረስ ማለት ነው። ባጀት ላይን እዚች ጋር AB1 ማለት ነው። ኤ ከላይ ያለው ማለት ነው። ባጀት ላይን AB1 ድራው የሚደረገው ኦሪጂናል ነው። ቺን አስ ኦሪጂናል ነው የምንወስደው። when the price of the goods x decrease የፕራይሱ የዚህኛው የኳንቲቲ goods x ፕራይሱ ዲክሪዝ ሲሆን we have the new budget line given by AB2 ላይ ወደዚህ ነው የሚደርሰው ማለት ነው። ይሄኛውን የመግዛት ፕሮባቢሊቲ አለን ማለት ነው በዛ ባጀት ላይ። ለምን ያ ፕራይሱ የኳንቲቲ ኤክስ ዲክሪዝ ስለሆነ we have new budget line given by AB2 የመግዛት ፕሮባቢሊቲ አለን ማለት ነው። but further decrease in the price of goods x የዚህኛው የኤክስ ፕራይሱ further decrease ሌላኛው ተጨማሪ ዲክሪዝ እየሆነ ሲሄድ ምንድነው ሌላ ባጀት ላይን ይፈጠራል ማለት ያም ባጀት ላይን ምንድነው AB3 ማለት ነው። with the three possible budget line the consumer face three equilibrium point which indicate that E1 E2 E3 እያንዳንዱ ስለዚህ እዚህ ጋር ኮንሱመር ፌስ የሚደረግበት ፖይንት አለ ማለት ነው። E1 E2 E3 ስለዚህ እያንዳንዱ ዲክሪዝ ፕራይስ ኦፍ ጉድስ ኤክስ ሲሆን የባጀት ላይን እያንዳንዱ ይቀንሳል እየጨመረ ይሄዳል። ከዛ ደግሞ የኢንካም ኮንሱመር ወይም የኢንዲፈረንስ ካርብ እየጨመረ ይሄዳል 1 2 3 እያለ ማለት ነው በዛው ልክ። ስለዚህ እነዚህን ፖይንቶችን አንድ ላይ አያይዘን ስንጠቅስ በምን በፕራይስ ኮንሰፕሽን ላይ ያለውን ተጽዕኖ ምናየው ይሆናል ማለት ነው። We can derive the demand curve of the individual for the commodity from the price consumption curve. እዚህ ጋር price consumption curve ላይ የዲማንድ ካርብን መውሰድ ይቻላል በዛ ኮሞዲቲ ላይ ማለት ነው። Below is an illustration of the driving demand curve when the price of the commodity X decrease from price 1 price 2 price 3 የኤክሱን ማለት ነው price decrease ሲሆን የራሳቸው ዋጋ አለ የፕራይስ ኤክስ ዋጋ የፕራይስ ኤክስ2 ዋጋ የፕራይስ ኤክስ3 ዋጋ ማለት ነው። successively decrease in the price of the goods x we rotate the budget line outward ለዚህ ባጀት ላይኑ outward ያደርጋል because additionally the consumer can buy that commodity ፕሮባቢሊቲ በጣም ሃይ ነው ማለት ነው። ያ ኮሞዲቲ የሚገዛበት successively decrease እየሆነ ስለሚሄድ ፕራይሱ ስለሚቀንስ ያለው ኢንካም ደግሞ ከዛ ስለሚባልት ያን ነገርን successively buy ያደረገ ይሄዳል ማለት ነው። The consumer reaches the new equilibrium point indicates that intersection between the new budget line and the new indifference curve that point B or point C in the figure 1.4 ላይ ያለውን ፊገሩን ማየት ይቻላል። እዚህ ጋር ኮሞዲቲ ኤክስ አለ ዋይ አለ ኮሞዲቲ ኤክስ አለ። እዚህ ጋር ፕራይስ ቼንጅ የኮሞዲቲ የኤክስ ፕራይስ ቼንጅ እያደረገ ሲሄድ ባህሪ እያደረገ ሲሄድ በተመሳሳይ ሁኔታ የዋይም እንደዛ ነው ማለት ነው። እዚህ ጋር ዋይን ኮንስታንት አድርገን ስለወሰድ ነው በዛው ልክ ኤክስን ኮንስታንት አድርገን ዋይን ስንወስድ እንደዛ አይነት ትሬንዱን ነው ይዞ የሚሄደው እና ፕራይስ ኦፍ ኤክስ አለ ኮሞዲቲ ኦፍ ኤክስ አለ። እዚህ ጋር የዲማንድ ካርብ መጥቷል ማለት ነው። ስለዚህ ኮንሱመሩ እዚህ ጋር ያለበት ፖይንት እና እዚህ ጋር ያለበት ፖይንት እንደዚህ ጋር ያለበት ፖይንት ሶስት አሉ። እዚህ ጋር ሶስት ባጀት ላይኖች አሉ። የተሻለውን ኮንሰፕሽንን እያገኘ ይሄዳል ማለት ነው። ምክንያቱም ያ ቼንጅ እያደረገ ሲሄድ ፕራይሱ ዲክሪዝ እያደረገ ስለሚሄድ በዛ ደግሞ ምንድነው ኮንሰፕሽኑን
ኢንክሪዝ እያደረገ ይሄዳል። የዛ ኳንቲቲን ኮንሰፕሽንን ያሳያል ማለት ነው። ሶ የዲማንድ ካርቭ ባለፈው ስላየ ነው ብዙም እንደዛ እንትን የፕራይስ እና የኮሞዲቲን ቫሪዬሽኑን ለማሳየት ነው እዚህ ጋር የተጠቀሰው። The lower the final 1.4 shows that how we can derive the demand for an individual consumer from utility maximization point. The demand point is driven from the price consumption curve, which was constructed by changing the price of one of the two goods. እዚህ ጋር የዲማንድ ካርቭ ምንድነው? ፕራይስ ኮንሰፕሽን ካርቭ ላይ ፕራይስ እና የኮሞዲቲ ቅነሳን ወይም ሂደቱን ለማሳየት ነው። ፕራይሱ እዚህ ጋር ኢንክሪዝ እያደረገ ሲሄድ ኮንሰፕሽኑን ኢንክሪዝ እያደረገ ሲሄድ ፕራይሱ መቀነሱን ነው የሚያሳየው። እዚህ ጋር ፕራይሱ ኤክስ1 ላይ ስንት ነው? ኤ ላይ ኤክስ1 ላይ አለ ፕራይሱ እዚህ ጋር ትንሽ ነው ማለት ነው። እዚህ ጋር ሲሆንስ ቢ ላይ ሲሆንስ ፕራይሱ አሁን ከዛ ይልቁንስ እያነሰ ይሄዳል። ኮንሱምሽኑ ኮሞዲቲው እየጨመረ ይሄዳል ማለት ነው። ኮንሱመሩ ያን ፕሮዳክትን ኮንሱም የሚያደርግበት ሂደቱ እየጨመረ ይሄዳል። ነገር ግን ፕራይሱ እየቀነሰ ይሄዳል። ፕራይስን ኢንክሪዝ ሲያደርግ ዲክሪዝ ሲያደርግ ደግሞ ኮሞዲቲ ኢንክሪዝ ሲያደርግ የሚያሳየው ምንድነው? ዲማንድ ካርቭ ነው ማለት ነው። እዚህ ጋር ኤ ላይ ያለው ፕራይስ ኤክስ1 ላይ ያለው ይሄም ትንሽ ነው። ከዛ ደግሞ ቢ ላይ ሲደርስ ትንሽ ፕራይስ ነው ወደ ታች ወርዷል ፕራይሱ። ነገር ግን ኮሞዲቲ ኢንክሪዝ እየተደረገ ነው። ያ ኳንቲቲው ኢንክሪዝ እየተደረገ ነው። ሲልም ላይ ደግሞ ከዛ ይልቁንስ ዲክሪዝ አድርጓል። ነገር ግን ኳንቲቲ እዚህ ጋር እየጨመረ ይሄዳል። ሶ ይሄን ትሬንድን የሚያሳየው ዲማንድ ካርቭ ነው። ዲማንድ ካርቭን ደግሞ ፕራይስ ኮንሰፕሽን ካርቭ ጋር አንድ ላይ አያይዞ የሚጠቅስበት ሂደትም ነው እዚህ ጋር የሚጠቀሰው ማለት ነው። ስለዚህ ውድ ይሄኛውን የዛሬውን ቶፒክ እዚህ ጋር እንጨርስና ኔክስት ቻፕተር 2 ለማየት እንሞክራለን። ቻፕተር 2 ሪቪው ኤክሰርሳይዝ አለ። ሪቪው ያን ያክል ከበድ ያለ አይደለም እና ማርኬት ስትራክቸር እንደ ዲሲዥን ኦፍ ዘ ፍሬም እናያለን። ፍሬም ላይ ያለው ዲሲዥን እና ማርኬት ስትራክቸር እያንዳንዱን ዲቴይል ለማየት እንሞክራለን። ስለዚህ የዛሬው ፕሮግራም ክፍለ ጊዜያችን እዚህ ጋር አጠናቅቀን ስላዳመጣችሁ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ሼር አድርጉ፣ የደወል ምልክትን በመጫን ኖቲፊኬሽን ቶሎ እንዲደርስላችሁ ማድረግ ትችላላችሁ። አመሰግናለሁ።